በእኔ እምነት ያው ያልተባለ ነገር እላለሁ ብዬ አላምንም። በዚህ መድረክ ይሁን በሌላ ሚዲያ በተደጋጋሚ ስለ ሰላም፣ ስለ መከባበር፣ ስለ መቻቻል፣ ስለ እነዚህ ነገሮች ሁሉ በሰፊው ከኔ በላይ በሚያውቁ ሰዎች ተነግሯል። ከሶማሌ እንስማ ካልሆነ በስተቀር የሚቀር ያለ አይመስልም። ስለዚህ እናንተ የምታውቁትን ነገር በመድገም እንደገና ላሰለቻችሁ አልፈልግም። ሆኖም ግን አንዳንድ ጊዜ እንደ መገረም ሆኖ በሌላው ኢትዮጵያዊ ሲገለጽ ራሱ እኔ ይገርመኛል። ምክንያቱም እኔ እንደማውቀው በሶማሌ ብሔረሰብ አካባቢ ብቻ ሳይሆን በሁሉም አካባቢ ጥሩ ሰዎች አሉ፣ መጥፎ ሰዎች አሉ። ለተለየ ብሔረሰብ የሚሰጥ አንድ ኮሌክቲቭ ስብዕና የለም። እያንዳንዱ ብሔርም ብሔረሰብም በውስጡ የተለያዩ ህዝቦችን ይዟል። ጅጅጋን ብቻ ብናይ በሐምሌ 28 የ50 ዓመት የ60 ዓመት አዛውንቶች የደፈሩ የኛ ልጆችም አሉ። እንደገና ደግሞ እንደዛ እንዳይደፈሩ ቤት ውስጥ ደብቀው ምዕመናን ያተረፉ ሰዎችም አሉ፣ ጎን ለጎን የሚኖሩት እና አንዱ ስህተት ብዙ ጊዜ ስቱዲዮ ታይፕ ነው። አንድን ኤሪያ ጀነራላይዝ አድርጎ ይሄ ህዝብ ወይም ይሄ ግሩፕ እንደዚህ አይነት ኮሌክቲቭ ቲንኪንግ አለው ብሎ መደምደም ያለ ነገር ከሌለ በስተቀር በእኛ አካባቢ እኔ በሚዲያ ላይ ወጥቼ እድል አግኝቼ ከሚናገረው የበለጠ በማነሳቸው ሀሳቦች ከኔ በላይ የሚስማሙ ከኔ በላይ ፊት የሚሄዱ ብዙ ልጆች ብዙ ኢትዮጵያን ሶማሌዎች እንዳሉ አውቃለሁ። ስለዚህ በዚህም ይህንን አውቃችሁ እንድትጽናኑ ነው። አንድ ግለሰብ ብቻ አይደለም ከምስራቅ የወጣው ማለት ነው። በአጠቃላይ የሰላም ምን ወሳኝነትና ኢምፖርታንስ ብዙ ጊዜ ተነግሯል። ሆኖም ግን ሰላም እንዳይመጣ የሚያደርጉት ነገሮች ምንድን ናቸው በሚለው ላይ ባተኩር ይሻላል። በተለይ በሀገራችን በብዙ ጊዜያት የመነጋገር ባህል ዲስከስ የማድረግ የተለያዩ ሀሳቦችን በአንድ ቦታ የማስተናገድ ቶለረንስ፣ አንድ ነገር ከራስህ ብቻ ፐርስፔክቲቭ ሳይሆን ከሌላው ፐርስፔክቲቭ የማየት ካልቸሮች ወይም ባህሎች ስላልዳበሩ ብዙ ጊዜ ወደ ግጭት እንሄድ ነበር። ሆኖም ግን በኢትዮጵያ ውስጥ እንዳውም አብዛኛውን ጊዜ መንግስታት የሚያመጡት ግጭቶች እንጂ በህዝቦች መካከል የተነሳ ግጭት እኔ በራሴ እድሜ አላስታውስም። ብዙ ጊዜ ገዢዎች የሚያመጡት ከጥቅም ከፖለቲካ ጥቅም ጋር የተያያዘ አንድን ትክክል ነው ብሎ የሚያምኑትን የፖለቲካ አስተሳሰብ የበላይነት ለማስፈን ከሚያደርጉት ግፊት ጋር ተያይዞ የመጣ ግጭቶች እንጂ በአንድ ቦታ ህዝቦች ተነስቶ ህዝቦች ላይ ሲዘምቱ እኔ በማውቀው ኢትዮጵያ ሪሰንት ታሪክ ማስታውሰው የለም። ይሄ ደግሞ ምን ያህል በህብረተሰቡ ጥሩ እንደሆነ ያሉት እሴቶች ምን ያህል ጠንካራ እንደሆኑ የሚያሳይ ነው። አንዱ ችግር አድርጌ ማስበው በፖለቲካችን ፖለቲካ ነው ችግሩ ብለን ከደመደምን ህዝብ ለህዝብ መካከል ያለ ችግር የለም። በየቦታው አሁን ግጭቶች እየተነሱም ሰው አንዱ ከአንዱ ይበደራል፣ አንዱ ለአንዱ ያበድራል፣ አንዱ ከአንዱ እንትን ይላል። በየቦታው ያሉት ይሄ በህዝብ መካከል ያለ ጥላቻ እንደሌለ ነው የሚያሳየው። እየተሰኮረም ጥላቻ እየተባለም ብዙ እንትኖች እስካሁን አልተከሰቱም። ፖለቲካው ነው የተበላሸው ከተባለ ደግሞ ፖለቲካው ለምንድን ነው የተበላሸው ብሎ መጠየቁ ነው። እና እዛ አካባቢ እኔ አንዱ ማየው ትልቁ ግድፈት ብዙ ጊዜ ኢትዮጵያ ውስጥ አይዲዮሎጂችን አንዳንድ አይዲዮሎጂን የያዙ ኃይሎች ናቸው ያን አይዲዮሎጂ ለማስፈን ግዴታ ይሄ ነው ሶሉሽኑ ለህዝቡ ይሄ ነው ሶሉሽን ብሎ እንደ ላቦራቶሪ አንድ ቦታ ተወስኖ ያ ህዝቡ ላይ እንትን ይደረጋል፣ ኤክስፐሪመንት ይደረጋል። ሶሻሊዝም ይሁን ሌላ ይሁን አብዮታዊ ዲሞክራሲ ይሁን ሌላ ይሁን የተለያዩ እንትኖች በራሳቸው ጊዜ ተፈብርከው ህዝቡን ብዙ ፊድባክ ሳይሰጥበት ተግባራዊ እንዲደረጉ ይሆንና እነዛ ናቸው ወደ እንትን የሚመሩት። አይዲዮሎጂ ደግሞ በራሱ ብዙ ጊዜ ኢነሚ ይፈልጋል፣ ጠላት ይፈልጋል። ናቹራሊ አይዲዮሎጊ የሆኑ ሰዎች ሁልጊዜ ካታጎሪካል ናቸው። ይሄ ትክክል ነው፣ ይሄ ትክክል አይደለም የሚል አቋም ነው የሚይዙት። ይሄ ትክክል ነው፣ ይሄ ትክክል አይደለም ያለ ሰው ደግሞ ለኮምፕሮማይዝ ለመነጋገር ጊዜ ቦታ አይሰጥም። ምክንያቱም ወደ እንደ እንትን ፖለቲካው ራሱ እንደ እምነት ይሆናል። ለምሳሌ በእምነት ላይ ብዙ ጊዜ ለመግባባት ከባድ ነው። እስላም ክርስቲያን ሆኖ ይሄኛው ትክክል ነው ይሄ ትክክል አይደለም ለመባባል የእምነት ጉዳይ ስለሆነ ከባድ ነው አንድ ደረጃ ላይ መድረስ።
አብረን ኑር ምናምን ሊባል ይችላል። ግን ይሄ የኔ ትክክል ነው ያንተ ትክክል ነው ምለው ላይ ለመረዳዳት እንትን አይሰጥም፣ ቦታ አይሰጥም። ፖለቲካውም እንደ ወደ እምነት ስለተቀየረ ነው ኢትዮጵያ ውስጥ። እና ይሄ ነው ትክክል። ይሄ እዚህ ጋር ያለው ይሄ ነው ትክክል። ይሄ ትክክል ስለሆነ ይሄን የማያራምድ ኃይል አውቶማቲካሊ የኔ ጠላት ነው። የኔ ጠላት ከሆነ ደግሞ የኔ ጠላት ከሆነ ደግሞ ማጥፋት አለብኝ። እሱን ካላጠፋው ይሄ ትክክለኛው ሐሳብ የኔ ያስኩት ወይም ለኢንተረስት ሊሆን ይችላል ወይም አምኜበት ሊሆን ይችላል፣ የትም አይደርስም። የትም የማይደርሱ ኃይሎች ጠላቶች ናቸው። ለዛ ነው በኢትዮጵያ ፖለቲካል ቮኮብለሪ በእኔ እስከ ማስታወሰው ድረስ ጸረ የምትለው ቃል ኮመን ነች። ጸረ መዋቅር ሁልጊዜ ጸረ ነው እንትን ያለ ያ ጸረ ሳይሆን እኔ ካሰብኩት የተለየ ነው፣ የተለየ ሀሳብ ነው ያለው። ምናልባት የእሱም ትክክል ሊሆን ይችላል። ለምን ጊዜ አልሰጠውም የምለው ወይም ለምን አላዳምጥም ወይም ደግሞ ማላዳምጠውም ጊዜ ማልሰጠውም ከሆነ ለምን እንዲኖር አላደረገውም ለምን አጠፋዋለሁ የምለው አይነት ደረጃ ስላልሄዱ ብዙ ጊዜ በአይዲዮሎጂስ ላይ ብዙ ነገር ተጽፏል። አብዛኛውን ማስታወሳቸው ጥሩ ጥሩ እንትኖች ሀሳብ ያነሱት እነ ቫክላቭ ሃቬል የቼክ ሪፐብሊክ እንትን ፕሬዚደንት የነበረው ስቲቨን ፒንከር የሚባል የአሜሪካን ጸሐፊ አለ። አሁን ኢንላይንትመንት ናው የሚል መጽሐፍ አሁን በቅርቡ ያወጣ ነው። እነሱ ሁሉ አይዲዮሎጂ አደገኛ እንደሆነ ነው። ምክንያቱም ኢተርናል ጉድ ኢት ኦልዌዝ ፕሮሚስስ ጉድ፣ አንድ አይዲዮሎጂ ሁልጊዜ መጨረሻው የሚያሳየው በጣም ጥሩ ነገር ነው። የሶሻሊዝም ብትወስዱ የሁሉም ምንድን ነው መደብ እንትን የሌለበት ሁሉም ጥሩ የሚያገኝበት ምናምን አድርጎ የሚያስቀምጠው ስዕል። ስለዚህ ከዛ በመለስ ያሉት ነገሮች ሁሉ the end justifies the means በሚለው ሜንታሊቲ ይሰራል አይዲዮሎጂ። ያ ደግሞ ለእንትኖችን ለመነጋገር ከባድ ነው የሚሆነው። እዛ ነው የሚደርሰው ዋቴቨር እዚህ ያለው መጥፋት አለብኝ የሚለው ነው የሚሄደው። በሀያኛው ክፍለ ዘመን ነው በዓለም ደረጃ ከፍተኛ ጦርነቶች የተነሱት። የሁለተኛው ዓለም ጦርነት፣ የአንደኛው ዓለም ጦርነት፣ ናዚዝም፣ ፋሺዝም እንደዚህ ዚዝም የሚባሉት ነገሮች ሁሉ በሀያኛው ክፍለ ዘመን ነው። ሀያኛው ክፍለ ዘመን ወደ 100 ሚሊዮን የሚሆን ህዝብ ነው ያለቀው አንዱን አይዲዮሎጂ በአንደኛው የበላይነት ለማድረግ። ከዛ የኮልድ ዎርም ቀጥሎ ነበረ፣ ዌስት ኢስት ተከፋፍሎ ማለት ነው፣ በሁለት እንዲጎራ ተከፍሎ። እና አሁን አንዳንዶች የሚያስቀምጡ መፍትሄ ምናልባት ነገሮችን በአይዲዮሎጂ ከማየት አይዲዮሎጂን መሰረት ያደረገ ፖለቲካ ከማራመድ ቫልዩ ላይ ያተኮረ ፖለቲካ ማራመድ ሊሻል ይችላል። ምክንያቱም ቫልዩ ሁሉንም ያስማማል። ቤዚክ የሆኑ ሁላችንም የሚያስማሙ ነገሮች አሉ። አሁን አይዲዮሎጂ ላይ ብንነጋገር ኢቭን ስለ ገጠር ልማት እንዴት እናድርግ ብንባል እዚህ ሺህ ሰው ካለ ሺህ ሀሳብ ነው የሚቀርበው። ሁሉም ይሄ ይሻላል ይሄ ይሻላል ብሎ የሚያቀርበው ቢያንስ ግን በቫልዩዎች ላይ ከተነጋገርን ጀስቲስ፣ ፍትህ፣ እኩልነት፣ ነጻነት፣ ሁማኒቲ በእነዚህ አራት አምስት ቫልዩ ዙሪያ ብዙ ሰው ልዩነት አይኖርም። አፈጻጸሙ ላይ ሊሆን ይችላል እንጂ የዚህ ቲንኪንጉ ላይ ብዙ ልዩነት አይኖርም። ሰው ሁሉ እኩል መሆን አለበት። ሰው ሁሉ ሰብአዊ ነው። ስለዚህ እንደ ለራሴ የምትፈልገውን ለሌላው አብዛኛው እንደዚህ ቫልዩዎቹም ከሪሊጂየስ ቲችንግ የሚነሱ ናቸው። ነገር ግን ዩኒቨርሳል ዲክላሬሽን ኦፍ እንትን በሚባል ሁማን ራይት ውስጥም የተካተቱ ናቸው እነዚህ ፕሪንሲፕሎች። እነኚህን ሳቲስፋይ የሚያደርግ ማንኛውም አይዲዮሎጂ ነው ትክክል። እነኚህን የሚያፋልስ የትኛውም አይዲዮሎጂ የጥፋት የሰውን የሚያጠፋ ስለሆነ ጥሩ አይሆንም። ለምሳሌ ዲሞክራሲ ራሱ እዛን አይዲዮሎጂ ሊሆን ይችላል። ዲሞክራሲ አሰፍናለሁ ተብሎ በኮሚኒዝም በሶሻሊዝም በምናምን ብቻ አይደለም፣ ዲሞክራሲ እናሰፍላለን ተብሎም አገሮች ተወረዋል፣ ህዝቦች ተቃጥለዋል፣ ተደብድበዋል። እንደኔ በሁማኒቴሪያን ኢምፔሬቲቭ ሁማኒቴሪያን ኢንተርቬንሽን ሊቢያ፣ ኢራቅ፣ ሲሪያ ብዙ ነገሮች እንትን ሆነዋል። አንድ ጊዜ አንድ ሰው አንድን ነገር የዛን ጊዜ ይህን ሲያራምዱ የነበሩት የፖል ወልፍዝ የነበሩት በዛን ሰዓት እነሱ በእነሱ ቤት ኢንተረስት ባሻገር በራሳቸውም ትክክለኛ ነገር ነው ለእነዚህ ሰዎች እየወሰድን ያለ ነው ብሎ አምነው ሊሆን ይችላል። ማኒሲፔት እናደርጋቸዋለን የሚል ይችላል። ለዛ ነው ዴንጀረስ ነው የሚባለው። ግን ህፃን ልጅ እንዲሞት፣ ሴት እንድትደፈር፣
ሰው እንዲቃጠል የሚያደርግ ማንኛውም ነገር የፈለገው ሲም ቢለጥፍበት ትክክለኛ ሊሆን አይችልም። ስለዚህ ከዛ አንጻር ነው ፖለቲካችንም እነዚህ ቫልዩዎችን ይዞ መሄድ ያለበት የሚል እምነት እኔ ያለኝ። ከዛ አንጻር ወደ አገር ጉዳይ ሲመለስ በሐምሌ 28 አካባቢ ጅጅጋ የተከሰተው በአብዛኛው ኢትዮጵያዊ የሚታወቅ ጉዳይ ነው። ሐምሌ 28 ላይ የተደራጁ የሶማሌ ወጣቶች በቀድሞው ክልል በነበሩ አመራሮች ስልጣን ላለማጣት ተብሎ ከተማ ላይ ተልቀው ሶማሌ ያልሆኑ ብሔረሰብ ግደሉ ወይም ዝረፉ ተብሎ ተሰጥቷቸው ብዙ ጥፋት አድርሷል። አሁን ይሄንን ነገር በወቅቱ እኛ በጣም አዝነናል። እንዲስካይድ በሶማሌ ስም እንዲስደረግና የነበረው ሁኔታ ነው። ብዙ ሰው ማያውቀው ግን ከዛ በፊት የሐምሌ 28 እልቂት ጅጅጋ ውስጥ ከመከተሱ በፊት ለ10 ዓመታት ለሴም ሰዎች እዛ የነበሩ ሰዎች የሶማሌ ክልልን ህዝብ ሲገሉ፣ ሲያርዱ፣ ሲያፈናቅሉ ከ20,000 ሰው በላይ እንደሞተ ነው የሚታወቀው። ይሄን እንግዲህ ኢንዲፔንደንት የሆነ ኢንቨስቲጌሽኖች አሁን ሲጀምሩ የሚታይ ነገር ነው የሚመጣ ነው። አብዛኛው ሶማሌዎች እንደ አሁን የሚሉት አብዲሌ እና ከእሱ ጀርባ የነበሩ ሰዎች ያን ሁሉ ሰው ሲያልቅ ጸጥ ተብሎ 60-40 ሰው ጅጋ ላይ ነን ሶማሌ ሲሞት ነው ስልጣን ያጣው፣ ስለዚህ እኛ እንደ ኢትዮጵያ አንቆጠርም ብሎ ብዙ መድረክ ላይ ይጠይቁናል። ብዙ ይህን እሳቸው መቶ ነበር ብዙ ቦታ የሚያጋጥመን ፈተና ይሄ ነው። ስለ ኢትዮጵያዊነት ስናወራ ራሱ ምን ኢትዮጵያዊ የምታወራው? እኛ እኮ እኩል ኢትዮጵያዊ አይደለንም? ያ ሁሉ ሰው ሲያልቅ ዝም ተብሎ መጨረሻ ላይ ለንሱ ኢትዮጵያ። እርግጥ ይሄ ከእንትን ጋር የተያያዘ አይደለም፣ ለሚያገናዝብ ሰው ከስርዓት ለውጥ ጋር የሚያያዝ ነው። ለእነዚህ የተደረሰው በወቅቱ የስርዓት ለውጥ ኖሮ በዛ አካባቢ የነበሩ ሰዎች ትክክል አይደሉም ከምለው ለውጥ ጋር የተያያዘ ነው እንጂ እነዛ ይሞቱ የነበሩ ሶማሌዎች ስለሆኑም ደንታ ያለንም እዚህ አሁን የሞተው ሌላ ዘር ስለሆነ እንምጣ የሚል አስተሳሰብ ኖሮ አይደለም ከሴንተር ላይ የነበሩ ማለት ነው። ነገር ግን እንደዚህ አይነት ኢምፕሬሽን ነው የፈጠረው እዛ ታች አካባቢ። እኛ በሶማሌ ክልል አካባቢ የሚኖሩ አሁን ሰሞኑን የሶማሌ ክልል ፓርቲ ሪፎርም ምናምን ስናደርግ ነበረ። ለሁሉም ኢትዮጵያዊ ክፍት ነው ያለው እዛ ጅጅጋ ውስጥ ለሚኖሩ እና ምክንያቱም አንዳንድ ጊዜ ፓርላማ ላይም ጥያቄዎች የሚጠይቁ ሰዎች አሉ። ሶማሌ ነን ሶማሌ ጅጅጋ ከተማ እንዲሆነ ሲሉ እኛ እኮ ለሁሉም ነው ገቨርን የምናደርገው ለአንዱ አይደለም። ጅጅጋ የሚኖር ነን ሶማሌ ሶሻል ፖለቲካል ኢኮኖሚክ ራይት የማይኖረው ከሆነ ያ ሲስተም አፓርታይድ ነው የሚሆነው። ኮምፕሊት ምንም ሌላ እንደዛ አይነት ነገር ደግሞ እንዳውም በፊትህ በመልክህ በሚል አሁን እኔ አማርኛ ስለምኮላተፍ ነው እንጂ ባልኮላተፍ ማንም አይለይኝም ሶማሌ ነው አይደለም። እንደዚህ በምንመሳሰል ሰዎች ደረጃ አፓርታይድ ማድረጉ ከሁሉም የኋላቀርነት ነው። ምክንያቱም እኛን ራሳችን የምንለየው እንጂ በጣም የማይቀራረቡ ሰዎች ነጭ፣ ጥቁር ምናምን የሆኑ ሰዎች አንድ ሀገር ገንብተው በደስታ አብሮ የሚኖሩበት አገሮችም አይተናል። ብዙ ቦታዎች ባለምን ተከባብሮ ማለት ነው። ስለዚህ የአስተሳሰባችንን ወደ ሰፋ አድርገን ሁሉም ማንነት ተፈጥሯዊ ነው፣ ማን መርጦ አይደለም የሚሆነው። እንትን አንዱ ሲወለድ ጉራጌ የሆነ ይወለዳል፣ አንዱ ሶማሌ ይወለዳል፣ አንዱ ትግሬ ይወለዳል፣ አንዱ አፋር ይወለዳል። ይሄን ምንም ኮንትሮል የለም። ማንም ተማክሮ አይደለም ምን ልሁን ብሎ አይጠይቅም። ተወልዶ ነው ራሱን የሚያገኘው። ነገር ግን we have no control over that but we have a control over our behavior ሲናድግ እና ማቹ ሲናድግ እንዴት ነው ማሰብ ያለብኝ ብሎ ላይ ኮንትሮል አለ። ኢሞሽናል ስለሆንኩ ነው እንዴ ፊት ሁሉ እንትን ስለሆነ። ያ ደግሞ የጠባብነት መፍትሄው ደግሞ ሰርክልህን ማስፋት ነው። ጊዜ ራስህን አንድ ቦታ አጥረህ እንደዚህ ነኝ ከምትል ሶማሌ ነኝ ሶማሌ መብት ይፈልጋል ልማት ይፈልጋል ካልክ ሌላ ሶማሊ ያልሆነውም እንደኔ ያስባል። ልክ እሱ መብት ይፈልጋል። ለአንተ የምትፈልገው መብት ለሌላው መፈለግ ማለት ነው። ሌላ ልክ ነው። ከዛ አንጻር ነው አሁን በእኔ እምነት ኢትዮጵያ ውስጥ አሁን ሰፋ አድርገን ማሰብ ያለብን። በአንድ ቦታ የምንኖሩ ሰዎች
ሁሉም አንዱ የራሱን ብቻ መጠይቆ ለሌላው ማያስብ ከሆነ መግባባት ይከብዳል። ምክንያቱም ሁሉም ዘሴም አስፒሬሽን ያለን እዚህ የተቀመጠ ሰው ሁሉ አስፒሬሽኑ ተመሳሳይ ነው። በአብዛኛው ህይወት ውስጥ ሁሉም ዛሬ ቤት ሲትገቡ ደስታን የሚፈልገው ፋሚሊ እንትን የሚፈልገው አገር እንዲኖረው ይፈልጋል፣ ሰላም ይፈልጋል። ከቤዚክ ኒድ ውጭ ያሉት ኒዶችም ሪስፔክት፣ ዲግኒቲ እንዲከበር ይፈልጋል። ይሄ ሁሉም ሰው በግሉ ተወስዶ ቢጠየቅ የሚያወራው ቋንቋ የተለያየ ነው እንጂ አስፒሬሽኑ ተመሳሳይ ነው። እና እኔ በዚህ ዙሪያ ብዙ ሽታም የለብንም። የእኛ ህዝብ ጋርም አሁን በትንሽ በስምንት ወር ኢንተራክሽን ውስጥ ያየነው በጣም ሆደ ሰፊነት ነው። አሁን የአስረኛው ጉባኤ ስናካሂድ የፓርቲው ለሁሉም ክፍት ነው። እዚህ የሚኖር ማንኛውም ኢትዮጵያዊ ሶማሌ ክልል የሚኖር ፓርቲያችን ጆን ማድረግ ይችላል። አሁን ባለው ፖለቲካ ሪያሊቲ የሶማሌ ክልል ተብሎ ስለተተክል ስንል አንዳንድ ይህን ሀሳብ የተቃወሙ ሰዎችም ተነስተው ነበር። አንዳንድ ይህን ሀሳብ የሚደግፉ ሰዎችም በብዛት ተነስተው ነበር። እዛ ላይ የታየው ማቹሪቲ በእውነት ያ ቪዲዮ አሁን በአማርኛ ተተርጉሞ ሲናገሩ የነበሩ ሰዎች ቢተላለፍ ደስ ይላል። እና ዊ አር ቨሪ ኢንካሬጅድ ባይ ዘ ሪሰፕሽን ከሶማሌ ህዝብ ከአቢዛ የነበሩት ያየነው እንትን ብዙዎቹ ያነሱት አሜሪካ ውስጥ ኢልሃን ኡመር የምትባል አሁን የተመረጠች ሴኔተር አለች። በስንት ዓመት ከዚህ ሄዳ እዛ ሄዳ ያን ያል ደርስ ከሆነ እዚህ 100 ዓመት እዚህ የኖረ 200 ዓመት የኖረ ሰው እንዴት በቤሪየር አንድ ቦታ ላይ ይቆማል የሚል እንትን ያነሱት። እኔ በቀድሞ ስራዬ ምክንያት ብዙ ጊዜ ብዙ ሀገሮች እንትን ዚምባብዌ ይሰራ ነበር፣ ደቡብ አፍሪካ ሄድ ነበር ሬጉላርሊ። እና ያየሁት ነገር ምንድን ነው እዚህ ነው እንዳውም ሰው ራሱን የሚለያየው እንጂ እዛ አካባቢ በመመሳሰል ነው ሰው የሚሰባሰቡ። ምክንያቱም ሪስኪም እኩል ስለሆነ ሶማሌ ጥቁሮቹ እዛ የነበሩ ታውንሺፕ አካባቢ ረብሻ ሲፈልጉ አይለዩም። ሶማሌም ሶማሌ ሲል ከፕሮፐር ሶማሊያ ራሱ ከጅቡቲ የመጡትን ሁሉ አይለዩም። ስለዚህ እዛ እንዳውም አይደንቲቲው ሰፍቶ ብሔር ብሔረሰብ ብቻ ሳይሆን የሚመሳሰለው ሁሉ አንድ ላይ ነበር የሚሆነው። ህንዱም ፓኪስታኑም አንድ ላይ፣ ኢትዮጵያዊም ሶማሌው ኤርትራዊም አንድ ላይ። ምክንያቱም ሪስኩ ተመሳሳይ ስለነበረ ነው። ውጭ ሀገር ጀኔቫ፣ ሌሎች ሀገሮችም ሲሄድ በየቦታው መኪና ውስጥ ወይም ባስ ውስጥ ወይ ሲገባ ኢሚዲየት እንትን ነው የሚኖረው፣ አታችመንት የሚኖረው አንተን የሚመስል ሰው። ሁሉም ኢትዮጵያዊ ይህንን ይመስላል ማለት አይደለም፣ ነገር ግን ፕሪዶሚነንትሊ ያደኩበት ኤሪያ ያሉ ሰዎች ወይም ኢንተራክሽን ያደረኩባቸው እንዲህ ስለሆነ መኪና ውስጥ ገብተህ ሲታይ ኢሚዲየት አፊኒቲ ነው የሚፈጥረው። ኢሚዲየት ይሄ ዘመዴ ነው ይሄ እንትን ነው የምትለው ያኔ ነው የምትረዳው ምን ያህል አይደንቲቲ የምትለው ነገር ሶሻል ኮንስትራክት እንደሆነች። እዚህ ሀገር ውስጥ ራስህን ታጠባለህ፣ ታሰፋለህ እንጂ እዛ ስትሄድ መኪና ውስጥ ሁሉም ተመሳሳይ ነው። እና በአጠቃላይ ለማለት የፈለግኩት የመቻቻል ባህሪ ዜሮ ሰም ፖለቲክስ መቅረት አለበት። ሁሉም አንዱን ለማዳመጥ ብዙ ጊዜ አይታችሁ እንደሆነ ብዙ ሰዎች ቲቪ ላይ ሲናገሩ የመናገር ነፃነትን ኤምፋሳይዝ ያደርጋሉ፣ የሀሳብ ነፃነትን ኤምፋሳይዝ ያደርጋሉ። ነገር ግን ዘሴም ፐርሰን የመናገር ነፃነት ብሎ ከደቂቃ በኋላ የሱ ሀሳብን የሚቃወም ሀሳብ ቲቪ ላይ ካየ ይሄ መታሰር አለበት ይላል። እንደዚህ አይነት ሀሳብ መታሰር አለበት ይሄ እና ብሎ ነው እንትን ነው። አሁን ይሄ ማለት እንግዲህ መጥፎ ሀሳብ የለም ማለት አይደለም። በሰለጠነው ዓለምም ብዙዎቻችሁ ታውቁታላችሁ፣ በጣም ራዲካል የሆኑ አይዲያዎች አሉ፣ ኤክስትሪሚስት የሆኑ አይዲያዎች አሉ። ስኪን ሄድስ የሚባሉ አሉ፣ ጥቁሮች እዚህ ከተማ መኖር የለበትም የሚሉ አሉ። ኢትዮጵያ ውስጥም እንደዚህ አይነት ሀሳቦች ይኖራሉ፣ መቀበል ነው። ዋናው ነገር ሜይንስትሪም እንዳይሆኑ መታገል ብቻ ነው። ሜይንስትሪም ፖለቲካው እንጂ ፍሪንጅ እንደሆኑ ማድረግ ነው። ፍሪንጅ የሆኑ አይዲያዎች ሁሉም ሀገር ይኖራሉ፣ ኤክስትሪሚስት በሰለጠኑ ሀገሮች እንዳልኩት በሚባሉ ሀገሮችም ያለ ነገር ስለሆነ እና መፍራት አያስፈልግም። ሀሳቦች ደግሞ ማሸነፍ የሚቻለው በማሰር በመግደል ሳይሆን መጥፎ ሀሳብን በማጋለጥ መጥፎ እንደሆነ በማጋለጥ ክሪሚናላይዚንግ አይዲያስ ኔቨር ወርክስ፣ እንዳውም አትራክቲቭ ይሆናል። ነገር ግን ሀሳቡን አንስተህ እንደዚህ ስትል አሁን በቤተር አይዲያ ማሸነፍ ነው፣ በተሻለ ሀሳብ ያን ሀሳብ ማሸነፍ ነው ብዙ ጊዜ የምኖረው። ያ ካልቸር ኢትዮጵያ ውስጥ መጀመር አለበት የሚል እምነት አለኝ። በእኛ በኩል በሶማሌ በኩል ምንም እንኳን በተፈጠረው አጋጣሚ 58 አካባቢ የሶማሌ ህዝብ ስም ቢጠፋም ኃላፊነት ወስደን ይሄ የደረሰው በእኛ ስም የተደረገው እንደ መንግስት
ስለዚህ የተጎዱ ወገኖቻችንን ኤክስትራ ማይል ሄደን አቅም ሳይኖርንም መርዳት አለብን በሚል ተነሳስተን ሁሉም አምኖበት በአጭር ጊዜ ውስጥ እዛ አካባቢ ሰው በፍቅር እንዲመለስ አብሮ እንዲሆን እየሰራን ያለ ነው። ይህንንም አጠናክረን እንቀጥላለን። በጣም አመሰግናለሁ። አገራችንን እግዚአብሔር አንድ ያድርግልን።